ክፉ ልጅ ደግሞ በኢትዮጵያችን ተፈጠረ ተወለደ አጥፊ ድንገት ነው የሚመጣው የዳዊት ልጅ መስሎ አቤሴሎምን መስሎ መጣባት ወደ ኢትዮጵያ ጳጳሳቱንም አማኙንም ገዳማውያንንም ሁሉ አታለለ የውሸት ዘሩን ዘራብን ኢትዮጵያ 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 ሲል እውነት መስሎን ሁላችንም ተከተልነው ዛሬ ሳትውሉ ሳታድሩ የኢትዮጵያ እናቶች እያለቀሱ ይጠብቋችኋል አውሮፕላኑ ለእናንተ ነው ተዘጋ ይህ አቡነ ሉቃስ ያስተላለፉት መልእክት ነው። ይህ መልእክታቸው በብዙሃን ዘንድ ምስጋናንና ውግዘትን እያስተናገደ ይገኛል። እረኛው ከተኩላው እየተለየ ስለ በጎቹ መናገር የጀመረ ይመስላል። ምን ይቀረናል? ቁጣውን ተቋማዊ በማድረግ የጥምቀት ልጆችን ከመንደኞች ከዘር አጥፊዎች ጋር የሚተባበረውን የሐሰት ጳጳስ መንጥሮ አውጥቶ በክርስቶስ ደም የተዋጁትን ሰማያውያን ባንድነት በህያው የወይን ግንድ ዙሪያ በቅርንጫፍነት ማጽናት በጠላት ቤት ተወሽቆ የሚያስተኩሰውን ሙሐዝ ህመዝና ተባባሪዎቹን አውግዞ ከመእመናን ማህበር መለየት የማትሰጥ የማትለወጥ የክርስቶስን ህዝብ ስልጣነ ክህነትን በጎሳ መኳንንት ድጋፍና በገንዘብ የሚሸጥና የሚገዛውን ለይቶ ከቤተ ክርስቲያን መለየት ህንጻ የሚገነባ ዘመድ አዝማር ሰብስቦ እንደ ባለት ዳር የሚኖርን መነኩሴ ሰብስቦ ወደ ገዳም መመለስና እንደ እንጦንስ ከመላእክት ጋር እንዲኖር ማድረግ ያልተስማማውን ወደ መረጠው ዓለም መስደድ በማለት መምህር ፋንታውን ዋቄ በዛሬው ዕለት በማህበራዊ ትስስር ገጻቸው መልእክታቸውን አስተላልፈዋል። ዲያቆን ዳንኤል ክብረት የብፁዕ አቡነ ሉቃስ መልእክት ካደመጠ በኋላ ቆቡናው ልቁት በማለት የቁጣና የተክሳጽ መልእክቱን ማስተላለፉን ሁላችን ልብ የምንለው ነው። ለማስተዋወስ ያክል ሙሐዘ ጥበባት ዲያቆን ዳንኤል ክብረት እንዲህ ነበር ያለው። ቆቡናው ልቁት ወቅቱ ጥሩ ነው። የተደበቀ ሁሉ እየተገለጠ ነው። ባለካፖርቶቹ ተገልጠው ሲያልቁ ባለካባዎቹ መገለጥ ጀምረዋል። ባስኬማ ስር ተደብቆ የነበረው ጃውሳ እንደ ይሁዳ አለው ብሎ እየወጣ ነው። ነገሩ የተበላሸው ሁለት ሀገር ያለው ጳጳስ ሲፈጠር ነው። አሜሪካ ገብቶ ገንዘብ ለመሰብሰብ ሲባል የተከበረውን የእንጦንስንና የመቃርስ አስኬማ መሸቀጫ ማድረግ ሲሞናዊነት ነው። ቤተ ክርስቲያንም አቋሟን ግልጽ ማድረግ አለባት። ይህ አካሄድ አንድነቷን እንደሚፈትነው ሳይታለም የተፈታ ነው። የፖለቲካው መስመር መንገዱ ግልጽ ነው። የጦር ግንባሩም የታወቀ ነው። አባ መከላከያን መቅጠም ያዋጣኛል ካሉም ሜዳው ክፍት ነው። መጀመሪያ ግን ቆቡን ያውልቁት ሩቅ ብእሲ ሆነው ይምጡ ሲል ነበር ሙሐዘ ጥበባት ብፁዕ አቡነ ሉቃስና መሰል አባቶች ያስተላለፉትን መልእክት በማስመልከት መልእክቱን ያጋራው። ይህ ጉዳይ እየተቀጣጠለና እየተስፋፋ ይመስላል። ለዚህም ጉዳዩ በኦሮሚያና በአካባቢው ባሉ ምዕመናን ዘንድ ቁጣ እንደተነሳና በኦሮሚያና በአካባቢው የሚገኙ ኦርቶዶክሳውያን ቅዱስ ሲኖዶስ እኚህን አቡነ ሉቃስንና መሰል አባቶችን እንዲያወግዝ ጠይቀዋል የሚል እንቅስቃሴ የተጀመረው። እንቅስቃሴው ተጀምሯል ወይስ አልተጀመረም የሚለው ጉዳይ የሚያነጋግር ቢሆንም ጉዳዩን ወደፊት ወይም ወደ ግንባር ይዞ የወጣው ኦሮሚያ ሚዲያ ኔትወርክ ነው። የኦሮሚያ ሚዲያ ኔትወርክ ጋዜጠኞች በማህበራዊ ትስስር ገጻቸው እንዲህ በማለት መልእክታቸውን ያጋራሉ። አቡነ ሉቃስ ያስተላለፉትን የግድያ መልእክት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ቤተክህነትና ሲኖዶስ በይፋ ወጥተው ማውገዝ አለመቻላቸው ጠቅላይ ቤተክህነቱንና ሲኖዶሱን የተቆጣጠሩትን አካላት ማንነት ፍንትው አድርጎ ያሳየ መሆኑን በኦሮሚያ አህጉረ ስብከት የሚገኙ ምዕመናን ገለጹ። ጠቅላይ ቤተክህነቱንና ሲኖዶሱን የተቆጣጠሩት ሰዎች ሃይማኖትን እንደ ሽፋን ተጠቅመው ለዘመናት የአንድ ወገን የፖለቲካ ዓላማ ሲያስፈጽሙ ቆይተዋል። ይህን ሁኔታ ለመጨረሻ ጊዜ እልባት አግኝቶ ቤተ ክርስቲያኗ መንፈሳዊ ተግባራትን እንድትሰራ እንፈልጋለን ብለዋል።
አቡነ ሉቃስ የተባሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጳጳስ በአንድ አውደ ምሕረት ላይ ቆመው መንፈሳዊ ሳይሆን ዓለማዊ ሊያውም የቤተክርስቲያኗን መሰረታዊ 10ቱ ተዛዛት የሚጻረር መልእክት ሲያስተላልፉ ነው የተደመጡት። ከኋላቸው ታቦታትን የተሸከሙ ካህናት ቆመው አቡነ ሉቃስ ከ10ቱ ተዛዛት አንዱ የሆነውን አትግደልን በተጻረረ መልኩ ጠቅላይ ሚኒስትር አብይ አህመድን የሚገድል ሰው እንዴት ይጠፋል ብለው በቁጭት ሲናገሩ የሚያሳይ ተንቀሳቃሽ ምስል በማህበራዊ ሚዲያ እየተሰራጨ ይገኛል። አንድ ሰው እንደምንም ብሎ ጠቅላይ ሚኒስትሩን እንዲገድል በአደባባይ አውደ ምሕረት ላይ ቆመው ሲወተውቱ ይደመጣል። ታዲያ ይህን በማህበራዊ ሚዲያ እየተሰራጨ ያለውን የአቡነ ሉቃስ ንግግር የሰሙ ምዕመናን እጅግ ማዘናቸውን ገልጸዋል። ከኦሮሚያ አህጉረ ስብከት ለኦኤምኤን አስተያየታቸውን የሰጡ የኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖት ተከታዮች በጳጳሱ ንግግር ማዘናቸውን ተናግረዋል። መጽሐፍ ቅዱስ አትግደል፣ ባልንጀራህን እንደራስህ ውደድ፣ ግራህን ለመታ ቀኝህን ስጥ ብሎ ያስተምራል የሚሉት ምዕመናኑ፣ ጳጳሱ ግን አውደ ምሕረት ላይ ቆመው ለግድያ ሰውን ሲያነሳሱ፣ ጥላቻን ሲሰብኩ ማየት ያሳፍራል ብለዋል። ይህ ድርጊት የቤተክርስቲያኗን መልካም ገጽታ ጭምር የሚያበላሽ መሆኑን ነው የተናገሩት። ከሁሉ የበለጠ ደግሞ ቤተክርስቲያኗ ይህን ንግግር አይወክለኝም ብላ አቡነ ሉቃስን በይፋ ወጥታ አለማውገዟ አደገኛ መሆኑን ጠቅሰዋል። ይህም ጠቅላይ ቤተ ክህነቱንና ሲኖዶሱን የተቆጣጠሩት አካላት ማንነትና የፖለቲካ ዓላማ ፍንትው አድርጎ ያሳየ መሆኑን በኦሮሚያ አህጉረ ስብከት የሚገኙ ምዕመናን ገልጸዋል። የአይነቱ አስነዋሪ ድርጊት በቁ በተባሉ አባቶች ሲፈጸም በተደጋጋሚ መታየቱ ለቤተ ክርስቲያኗ ራሱ ጠንቅ መሆኑን ተናግረዋል። ጠቅላይ ቤተ ክህነቱንና ሲኖዶሱን የተቆጣጠሩት ሰዎች ሃይማኖቱን እንደ ሽፋን ተጠቅመው ለዘመናት የአንድ ወገን የፖለቲካ ዓላማ ሲያስፈጽሙ ቆይተዋል የሚሉት ምዕመናኑ፣ ይህ ሁኔታ ለአንዴና ለመጨረሻ ጊዜ እልባት አግኝቶ ቤተ ክርስቲያኗ መንፈሳዊ ተግባራትን እንድትሰራ እንፈልጋለን ብለዋል። ጠቅላይ ቤተ ክህነቱና ሲኖዶሱ ለአቡነ ሉቃስ ድርጊት ወጥተው ህዝቡን በይፋ ይቅርታ መጠየቅና ጳጳሱን ማውገዝ እንዳለባቸው ተናግረዋል። ይህ ካልሆነ የጠቅላይ ቤተ ክህነቱና የሲኖዶሱ አቋም ተደርጎ ይወሰዳል በማለት አሳስበዋል። በማለት የኦሮሚያ ሚዲያ ኔትወርክ በዛሬው ዕለት በማህበራዊ ትስስር ገጹ ይህን መልእክት አጋርቷል። አቡነ ሉቃስ ያስተላለፉት መልእክት ልክ ነው አይደለም የሚለውን ጉዳይ ተወት አድርገ ነው ይህን ኦሮሚያ ሚዲያ ኔትወርክ የተሰኘው ድረ ገጽ ያስተላለፈው መልእክትን እንታዘበው። በኦሮሚያ አካባቢ የሚገኙ ኦርቶዶክሳውያን ምዕመናን ቅዱስ ሲኖዶስ አቡነ ሉቃስን እንዲያወግዙ ጠይቀዋል ሲል ያስተላለፈው መልእክት እነማናቸው የሚለው ግልጽ አይደለም። በእርግጥ እንደ ሚዲያ የመረጃ ምንጮቹን ይፋ ማድረግ የሚጠበቅበት ባይሆንም ሊያሳምን በሚችልና እውነቱን ከመግለጥ ይልቅ ህዝቡ በቁጣና በአመጽ እንዲነሳሳ ለማድረግ ታስቦና ታልሞ የተዘጋጀ መልእክት እንደሆነ መረዳት ይቻላል። የአቡነ ሉቃስ ንግግር የቤተ ክርስቲያኒቱ መልእክት ላይሆን ይችላል። ምክንያቱም አንድ አባት በገዛ ፍላጎታቸውና ስሜታቸው መልእክት ሊያስተላልፉ ይችላሉ። ይህ ማለት ቤተ ክርስቲያኒቱ አስተላለፈች ማለት እንዳልሆነ የታወቀ ነው። ነገር ግን አቡነ ሉቃስ ይህን ተናግረዋል በሚል ቤተ ክርስቲያኒቱ ላይ ብዙሃን በአመፅ እንዲነሱና ቤተ ክርስቲያኒቱ የአንድ ወገን እንደሆነችና የራሷ የሆነ ፖለቲካዊ አካሄድና ዓላማ ያላቸውን ብቻ የምትደግፍ እንደሆነ በማስመሰል የቀረበው ይህ የኦሮሚያ ሚዲያ ኔትወርክ ትችት የሚያሳፍር ተግባር ነው። ፖለቲካን ለፖለቲከኞቹ መተው የሚገባ ድርጊት ቢሆንም የሃይማኖት አባት ፖለቲካዊ አጀንዳንና ሸፍጥና ሴራን ሳይዝ መንግስት መልካም ሲሰራ ማሞገስና መጸለይ የሚገባ ድርጊት እንደሆነ ሁሉ መንግስት ሲያጠፋ መተቸትና መንቀፍ ማስተማርና መገሰጽም ከአንድ አባት የሚጠበቅ ተግባር ነው። የሃይማኖት አባት ተግባሩ ይህ እንደመሆኑ መጠን አቡነ ሉቃስ በራሳቸው በተረዱትና በገመገሙት መልኩ መንግስት ላይ የትችትና የወቀሳ መልእክታቸውን አስተላልፈዋል። መልእክቱ ልክ ነው አይደለም የሚለውን ለተመልካቹ ተዋለው። ነገር ግን የኦሮሚያ ሚዲያ ኔትወርክ ይህንን አጋጣሚ እንደ መልካም አጋጣሚ በመቁጠር በኦሮሚያና አካባቢው የሚገኙ ኦርቶዶክሳውያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ጥላቻ እንዲያድርባቸው ለማድረግ ሲቀሰቅስ ውለዋል። ይህ አሳፋሪ ተግባር ነው። ብፁዕ አቡነ ሉቃስ ተሳስተው እንደሆነ እንኳን ስህተታቸውን በመግለጥ
ይቅርታ ሊጠይቁ የሚገባ እንደሆነም ይቅርታ እንዲጠይቁ ከመጠየቅ ባለፈና በዘለለ የዋሃን መመናን ቤተክርስቲያኒቱን እንዲጠሉና በአንዲቷ ቤተክርስቲያን ማዕከል ክፍፍልና ጥላቻ እንዲፈጠር ሲቀሰቅስ ሁሏል። በርግጥ ይህ ሐሳብ የኦኤምኤን ብቻ ሳይሆን ዳንኤል ክብረት አስቀድሜ ባነበብኩላችሁ ቆቡናው ልቆት በማለት በጻፈው መልእክቱ ላይ ይህ ክፍፍል እንዲፈጠር ወይም እንደሚፈጠር አድርጎ ሲሰራ ወይም ሲያነሳሳ እንደነበረ ከመልእክቱ መረዳት የሚቻል ጉዳይ ነው። የቤታችን ቤታችንን ካላከበረ የውጭውማ እንዴት ሆኖ? ስላደመጣችሁና ስለተመለከታችሁ እጅግ አድርጌ አመሰግናለሁ። በዚህም ይሄንኑ ንሽኩር ረቢና የተሰኘውን የዩቲዩብ ቻናሌን ሰብስክራይብ በማድረግ ቤተሰብ ይሁኑ። እግዚአብሔር ይስጥልኝ። በዓለም ያልተደረገ በኢትዮጵያ ተደረገ። እንዲህ ያለ መከራ ክፉ ልጅ በኢትዮጵያ ተወልዶ የክፋቱ ሁሉ ፍጻሜ የክፋቱ ሁሉ ታሪክ ጠቅሎ ያዘ። እንዲህ ያለ ሰው በምድሪቷ ላይ አፈራች። እንክርዳድ አበቀለባት። ወገን ተወገን አለያየ። ጎሳ ከጎሳ አለያየ፣ አጣላ። ኢትዮጵያውያን እርስ በርሳቸው እንዲዋጉ አደረገ። ይልቁንም በሃይማኖታችን በተዋህዶ ሃይማኖት ላይ ተነሳባት እሷን